ጤና ከኢትዮጵያ ኦርቶዶክስ ተዋሮ ቤተክርስቲያን ቴሌቪዥን ተዘጋጅቶ የሚቀርብላችሁ ዜና ቤተክርስቲያን ነው ከዜናዎቹ ጋር ዲያቆሙላ ለማስራት ነኝ አብራችን ቆዩ በኢትዮጵያ ኦርቶዶክስ ተዋሮ ቤተክርስቲያን ላሉ መንፈሳዊ ማህበራት ከመስከረም 28 ቀን 2016 ዓ ም ጀምሮ ምዝግባ መጀመሩንም በመንበረ ፓትርያርክ ጠቅላይ ቤተ ክነት የማህበራት ምዝግባ ክትትልና ቁጥጥር መምሪያ አስታወቀ በጥቅምቱ 2015 ዓ ም የቅዱስ ሲኖዶስ ምላተ ጉባኤ የማህበራት መተዳደሪያ ደንብ መሰረት የተቋቋመ መምሪያ መሆኑን ያወሱት በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የማህበራት ምዝገባ ክትትልና ቁጥጥር መምሪያ ዋና ኃላፊ መጋቢ ሀዲስ አዋስ ጫንዴ መምሪያው ለምዝገባው አስፈላጊ የሆኑ ዝግጅቶችን ሲያደርግ መቆየቱን ጠቅሰዋል መተዳደሪያ ደንቡን የማህበራት ምዝገባ ክትትልና ቁጥጥር መተዳደሪያ ደንቡን መሰረት ያደረጉ ልዩ ልዩ ዝግጅቶችን ስናዘጋጅ ቆይተን ያው ስራው ወይም ደግሞ አዲስ እንደመሆኑ ብዙ ነገሮች ያስፈልጉታል ህግና ህግን ጠብቆ ህግን ተከትሎ መስራት ቤተክርስቲያኒቱንም ለዓላዊነት ከፍ ማድረግ ስለሆነ በዚህ መሰረት እኛ ደንቡ ብቻ ሳይሆን ከደንቡ ጋር አብሮ ተያያዥ የሆኑ ነገሮች ማዘጋጀት ስለነበረብን ዝም ብሎ ተሩጦ ምዝገባ የሚጀመርበት ስራ አይደለም ምን ይመስላል ደንቡስ ምን ይተነትናል የእያንዳንዱ ተመዝጋቢ ማህበርስ ሊመዘገብ የሚችለው በምን መልክ ነው የሚለውን በእርግጥ ደንቡ በመተዳደር ደንቡ አሁን በጠቀስኩት ቅዱስ ሲኖዶስ ባጸደቀው አንቀጽ 11 ከተራ ቁጥር አንድ ጀምሮ የማህበራት አይነት ብሎ የተዘረዘረ ቢሆንም ማህበራቱ ያንን መሰረት አድርገው እንዲመዘገቡ መተዳደሪያ ደንቡን እየወሰዱ ከጠቅላይ ቤተ ክነት እንዲወስዱና የእነሱን ደንብ በዛ አይነት እየቀረጹ እንዲቆዩ አድርገናል ማህበራቱ ሲመጡ የምመዘገቡበት ቅጽ አለ መጀመሪያ ዶኪሜንታቸውን ሲያስረክቡን ከዛ ደግሞ ይቺ ፎርም አለች በዚች ፎርም ነው እነሱ የሚሞሉት ደንቡን መሰረት አድርገን ጥሪ እናስተላልፋለን በማስታወቂያ በሚዲያ እንገልጻለን ባልነው መሰረት ዛሬ የእግዚአብሔር ፈቃዱ ሆኖ ሁሉ ነገር የሚሆነው እሱ ሲፈቅድ ነው ወዘይን በሌ ወዘ ወዘኮነ ነው እና ያለሱ ምንም ምንም የሚሆን ነገር የለም እኛ አመቱን ሙሉ ብንዘጋጅም የሱ ያች ቀን አለችውና ዛቴ ለተን ተገብረ እግዚአብሔር ነው ቀን አንቀን እግዚአብሔር ያሰራት የኛ የሥራ የመጀመሪያችን ዛሬ ነው ነው ምንለውና በዚህ መልክ ዛሬን እግዚአብሔር ከእናንተ ጋር ማገናኝቶ ስራችን መጀመራችንን እየገለጽን ነው ያለ ነው ወደ መምሪያው የሚመጡ ተመዝጋቢ ማህበራት ምዝገባውን የሚያከናውኑት በማህበራት መተዳደሪያ ደንብ መሰረት እንደሚሆን የገለጹት ኃላፊው ምዝገባው ከመስከረም 28 ቀን 2016 ዓ ም ጀምሮ በመንበረ ፓትርያርክ ጠቅላይ ቤተ ክነት እንደተጀመረ ገልጸዋል ለምዝገባ የሚመጡት ተመዝጋቢዎች ማሟላት ያለባቸው ቅድም እንዳልሁት በ2015 ዓ ም በጥቅምት በጸደቀው የቤተ ክርስቲያኒቱ መተዳደሪያ ደንብ መሰረት አዲሶቹ ብቻ ሳይሆን ነባሮች ከዚህ ቀደም በጠቅላይ ቤተ ክነት ወይም ደግሞ በቅዱስ ሲኖዶስ ፈቃድ የተሰጣቸው ማህበራትም በአዲስ መመዝገብ እንዳለባቸው ደንቡ ይደነግጋል ስለዚህ በደንቡ አንቀጽ አስር አላማውን ይገልጻል አንቀጽ 11 ደግሞ የማህበረቱን አይነት ይገልጽና የእያንዳንዱ ማህበር ምን ምን ማሟላት እንዳለበት ባንቀጽ 11 የተተነተነ ስለሆነ ባንቀጽ 11 አሁን ለምሳሌ ጠቅላላ ማህበር የሚላለ ጠቅላላ ማህበር የአባላቱ ብዛት ምን ያህል ናቸው ስንት ይሆናሉ እንደዛ ያለ እንትኑ መመዘኛው መመሪያው በዛ ሳላለ ያንን ማሟላት አለባቸው ሌላው ምዝገባ የምናካሄደው እንግዲህ እንደ ሰው ብዛት ነው አሁን ባለችንና በተፈቀደችልን ቢሮ ነው ምዝገባውን የምናካሄደው ሰው በዛ ብሎ የሚመጣ ከሆነ ጠቅላይ ቤተ ክነቱ የስብከተ ወንጌል አዳራሽ ጥረሃ ተዋህዶ በዛም ልናካሄድ እንችላለን እና ነው ዋናው ቁም ነገር ግን ቢሮችን በቅዱስ ሲኖዶስ ጽፈት ቤት ግራው ላይ የሚገኝ ስለሆነ በዛ እየመጡ እንዲመዘገቡ ነው የምናሳስበው በወርሃ ፀዬ ወቅት የፈቃድ ወይም የግል ጾም ሲጾም የሚያስገኘውን ሰማይ ዋጋና እውነተኛ መገለጫዎችን በጠበቀ መልኩ መፈጸም እንደሚገባ ሊቃውንት አስተያየታቸውን ሰጡ መምር ኃይሉ በላይ በኢትዮጵያ ኦርቶዶክስ ተዋይዶ ቤተክርስቲያን ካህናትና ምእመናን በመንፈሳዊ ናፍቆት ከሚጠብቅ ወር ሀጸጌ በእጅጉ ተጠቃሽ ነው በተለይም በየሰነመቱ ማህሌ ተጽጌንና ሰቆቃ የሚባሉ የመስጋና መጽሐፍትን መሰረት ተደርጎ የሚከናወነው ስርዓት ማህሌት ልዩ ድምቀት ያለ ስጥር የስፋት ስፋት ጉባኤ ምክትል ሰብሳቢ እንዲህ አብራርተዋል ወርሃ ጽጌ ማለት የአበባ ወቅት ማለት ነው በዚህ ወቅት ቅዱስ ቤተክርስቲያናችን የእመቤታችን ጌታንዛ ወደ ምድረ ግብፅ መሰደዷን ምክንያት በማድረግ በእለተ ሰኖት ታላቅ ማይለት በየአድባራቱ በየገዳማቱ ያድራል ሰፊ አገልግሎት አለ ቅዳሴውም አብዛኛው የመቤታችን የሚቀደስ በዚህ ወቅት የመቤታችን የስደቷ መታሰቢያ ወቅት ነው እና በዚህ ወቅት አገልግሎቱ በቤተክርስቲያን ደመቅ ያለ ታላላቅ አባቶች አባ ገብረ ማርያም ዛንታ አባ ጽጌ ድንግል የሚባሉ የኢትዮጵያ ሊቃውንት የደረሱት ማይል የተጽጌ የሚባላል ልጇንም እሷንም በጽጌ እየመሰለ የሚናገር ወይም ልጇን በፍሬ እሷን በጽጌ እየመሰለ ሁሉንም በቃ እሷን በተለያየ መልኩ ቅዱሳንን በጽጌ የሚመስለው ማለ ብዙ እንደ ሰፊ ምስጢር የያዘ ነገረ ክርስቶስን ነገረ ቅድስት ድንግል ማርያምን ነገረ ቅዱሳንን አስፈቶ አምልቶ የያዘ ድርሰትን ጥልቀት ያለው ነው ያ ይቆማል ያ ከተፈጸመ በኋላ ደግሞ የቤታችን ሀዘኗን የሚገልጽ ሰቆቃ ወድንግል ይባላለ ከዚህ አመለት ነው ቀጥሎ ያ አገልግሎት እሺ ቆሚ ከቅዱስ ያሬድ የዜማ ድርሰቶች ጋር እየተቀላቀለ ማለት ማለት መልክ ካለቀ በኋላ ዚቅ ለመልኩ ተስማሚ ሆነ በመልኩ መልኩ እየተመቻቸ አገልግሎት በሰፊው ይሰጣል በቅዱስ ቤተ እና ወራ ጽጌ ትልቅ አገልግሎት ወቅት ያለበት ቤተ ክርስቲያናችን በሰፊው አገልግሎት ያለበት ወር ነው የመቤታችን ስደት የሚታሰብበት ወር ነው አያይዞውም በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የአዋጅ አጿማት ተብለው በፍትህ መንፈሳዊ የተደነገጉት ሰባቱ አጿማት መሆናቸውን ጠቅሰው ከዚህ ውጭ የሚጾሙ በፈቃድ ወይም በግል የሚጾሙ ሆኑን አብራርተዋል ቅዱስ ቤተ ክርስቲያናችን የጾም ስርአት አላት የአገልግሎቱ እያንዳንዱ ስርዓት አላት ስርዓተ ጾም አለ ስርዓተ ጸሎት አለ ስርዓተ ማይሌት አለ ስርዓተ ቅዳሴ አለ ሁሉም በስርዓት ይሁን ስለተባለ ስርዓት አለ ለጾሞችም ስርዓት አላት አጽዋማትን ወስና ቆጥራ ለክታ ሰጥታለች ይህም በፍት መንፈሳዊ ተዘግቦልናል ሰባት አጽዋማት አሉ እሊህ ሰባቱ አጽዋማት ውጭ ያለ የፈቃድ ጾም ይባላል እንጂ የአዋጅ ጾም አደለም ማወጅም ጾም ነው ማለትም አይቻል የስራ ሁሉ የመንፈሳዊ ስራ ሁሉ መጀመሪያ ናት ጾም ስለዚህ ለጾም ከፍ ያለ ክብር አለ ቅድስ ቤተ ክርስቲያን ከፍ ያለ ክብርአላት ስለዚህም ለክታ ቆጥራ ሰፍራ ይሄ ነው ብላ ሰጣል ከዚያ ያለፉትን ደግሞ በፈቃድ የሚጾሙ ካሉ የፈቃድ ጾም ሲባል በፈቃደኝነት በራስ ፈቃድ ተመስርቶ የሚደረግ እንዲያውም እንዳይታወቅ ማንም እንዳያውቅበት በድብቅ የሚሰራ ከእግዚአብሔርና ከራሱ ግብቻ ጋር የሚያይበት ነው እንጂ አዋጅ አድርጎ አሁን ትንሽ በብዙ እንሰማለን ባናነ ቦታዎች አዋጅ አድርጎ ወደ ካላንደር ሁሉ ማስጠጋጋት አያተናል አንድ ቦታዎች ካላንደሮች እያሳተሙ በሆን በሆን ነገሮች ጾመጽ እያያሉ አብረው እየቆጠሩ አይተናል እና ይሄ አግባብነት የሌለው ጾም አስፈላጊ ነው ከተባለ በዚህ ወቅት ይጾማል ከተባለ ደግሞ ሲኖዶስ ተዋይቶ ሲኖዶ ይወሰናል እንጂ በሜዳው ተነስቶ የፈቃዱን እንደ ግድ አድርጎ ማወጅ አይችልም አክለውም ከወራ ጽጌ ጋር ተያይዞ በፈቃድ ጾም አጿጿም የሚስተዋሉ አንዳንድ ጉዳዮች ሊሰቃከሉ እንደሚገባቸው ገልጸው መንፈሳዊ ጸጋና ሰማያዊ ዋጋ ማግኘት እንደሚገባን ሆነ ልንጾመው ልንፈጽመው ያስፈልጋል ብለዋል አክለውም ከወራጽጊ ጋር ተያይዞ በፈቃድ ጾም አክለውም ከወራ ጽጌ ጋር ተያይዞ በፈቃድ ጾም አጿጿም የሚስተዋሉ አንዳንድ ጉዳዮች ሊስተካከሉ እንደሚገባቸው ገልጸው መንፈሳዊ ጸጋና ሰማያዊ ዋጋ ማግኘት እንደሚገባ ሆነ ልንፈጽመው ያስፈልጋል ብለዋል የፈቃድ ጾም ዋናው ነገር መገለጫው ምንድነው? ነው ትልቁ ነገር አንደኛ ከፈቃድ መነሳቱን ማየት ሌላው ደግሞ ፈቅዶ እንዲጾም እንጂ ተገዶ እንዲጾም መገፋፋት አይደለም አሁን ተገዶ እንዲጾም ሊደረግ እያለ እያለ ነው አሁን የሚታየው ትንሽ እየተንሰራራ የሚታየው አንዳንድ ምእመናን የካህናትን አገልግሎት የካህናትን ማይሌት አይተው አንዳንድ በጎ አድራጎት ሲያደርጉ ያ በሚደረግበት ሁሉ ጊዜ ልክ እንደ መንቀፍ አይነት ካህናቱን አሸቀ ወንድ መንቀፍ አባት ያልተሰራ ስለሆነ ቢሰራ ሁላችን ደስተኞች ነ ኢትዮጵያ በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ካዝመዘገበቻቸው 15 ቅርሶች ውስጥ ሶስቱ የኢትዮጵያ ኦርቶዶክስ ቤተ ቤተክርስቲያን መሆናቸው ተገለጸ መምህር ጌታቸው በቀለ ተጨማሪ አለው ኢትዮጵያ በዓለም ቅርስነት 15 ቅርሶችን በማስመዝገብ ከአፍሪካ ቀዳሚ ሀገር ናት ኢትዮጵያ በተባበሩ መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ በዓለም ቅርሶች መዝገብ ውስጥ የተካተቱት በርካታ የማንቀሳቀሱ ቅርሶች አሏት ቅርሶቹ ከአክሱም ሀውልቶች እስከ ታችኛው ኦቦ ሸለቆ ድረስ የሚገኙ መሆናቸውን የቢቢሲ አማርኛ ድረገጽ ያስረዳል ኢትዮጵያ ለቱሪስት መዳረሻነት ተመራጭ ከሚያደርጓት ቅርሶች መካከል የኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን ቅርሶችም በዋነኝነት ይጠቀሳሉ ከቤተ ክርስቲያኒቷ ቅርሶች በዓለም ቅርስ ከተመዘገቡት ሶስቱ የላሊበላ ውቅር ብያተ ክርስቲያናት የመስቀልና የ ጥብቀት ባል መሆናቸው ይኸው ዘገባ ያስረዳል በአማራ ክልል በሰሜን ወሎ ሀገር ስብከት ከአዲስ አበባ በ645 ኪሎ ሜትር ርቀት ላይ የሚገኙት የላሊበላ ውቅር አብያተ ክርስቲያናት ከአንድ ወጥ ድንጋይ በመፈልፈል የተሰሩ ሲሆን እንደ ኤውሮፓውያን አጣጠር በ1978 በዓለም ቅርስነት ተመዝግበዋል በተመሳሳይ ደረጃ የኢትዮጵያ የመስቀል በዓል አካባበር በተባበሩ መንግስታት የሳይንስ የትምህርትና ባህል ጠቋም መዝገብ ውስጥ በዓለም ቅርስነት ተመዝግበዋል ኢትዮጵያ ቀደም ሲል ካስመዘገበቻቸው ታዳሽ ዓለም አቀፍ ቅርሶች በተጨማሪ የመስቀል ክብረ በዓል አስረኛውና የመጀመሪያው የማይዳሰስና የማይጭበት ባህላዊ ቅርስ በመሆኑ የተመዘገበ ነው የጥምቀት በዓል የማይዳሰስ ቅርስ ሆኖ እንዲመዘገብ የተባበሩት መንግስታት የትምህርት የሳይንስና የባህል ተቋም ዩኔስኮ ከመዘገባቸው የኢትዮጵያ ሀብቶች መካከል አንዱ ነው በጎታ ኮሎምቢያ ውስጥ በድርጅቱ ስለ ቅርስ ጥበቃ በተነጋገርበት ስብሰባ ላይ በተላለፈው ውሳኔ መሰረት በዓሉ በዩኔስኮ የተመዘገበ አራተኛው የማይዳሰስ ቅርስ ሆኗል ዘገባውን ያገኘ ነው ከቢቢሲ የአማርኛው ድረገጽ ነው በሲዳማ ሀገረ ስብከት በሸበዲኖ ቦርቻና ጎርጂ ወረዳ ቤተ ክህነት በኢየሱስ ቤተ ክርስቲያንና በወረዳው ባሉ አብያተ ክርስቲያናት ጨምር በተሰራ የወንጌል አገልግሎት በርካቶች በጥምቀት የስላሴ ልጅነት ማግኘታቸውን በቋንቋው የሚያገለግሉ መምህራን ገለጹ እሌኒ ክፍሌ ቅድስ ቤተ ክርስቲያን የስብከት አገልግሎት መስኳን በማስፋት በየሀገረ ስብከቱና በየወረዳው ለሚገኙ ምእመናን በቋንቋ ተደራሽ ለመሆን እየተጋጅ ትገኛለች በሲዳማ ሀገረ ስብከት በሸበዲኖ ቦርቻ ና ጎርቼ ወረዳ ቤተ የሚገኙ መምራን ወንጌልም በኢየሱስ ቤተ ክርስቲያን ና በወረዳው ባሉ አብያተ ክርስቲያናት በሚሰጠው የወንጌል ትምህርት በርካቶች የስላሴ ልጅነትን እያገኙ መሆኑን በወረዳው የስብከት ወንጌል ክፍል ኃላፊ መምህር ዳንኤል ሀብቴና ዲያቆን መብራቶም ጽጌ የወረዳው ተዘዋዋሪ ሰባኪ ለኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቴሌቪዥን ገልጸዋል ቤተክርስቲያን እንግዲህ በሁሉም ቋንቋ ነው የምትገለገለው ስለ ቋንቋ እንግዲህ ወተናገሩ በነገደ ኩሉ ባህውርት ነው የሚለው መጽሐፉ በሁሉም ቋንቋ ሰው በሚያውቀው በሚረዳው ቋንቋ ተናገሩ አስተምሩ ተብለው ሀዋርያት በአጽናፍ አለም እንደተላኩ ሁሉ ዛሬም ቤተክርስቲያናችን ይህን ተልኮ እያደረገሽን ያለችው በነገራችን ላይ ይህ ሲዳማ ክልል በብዙ ነገር የታደለ ቦታ ነው በሁሉም ቋንቋዎች ይገለግላሉ ሰው በአማርኛ በከተሞች አካባቢ በብዛት የሚጠቀማለ ያም በአማርኛ ይሰበካል የሲዳማ ሀገር ስብከት ነው በብዛት የሚወራው ቋንቋ ሲዳሚኛ ነው ምናስተምረው ወደ ገጠር ስንሄድ በሲዳሚኛ ነው ግንፍ እዚህም በቋንቋ በነ ስንሄድ በሲዳሚኛ ቋንቋ ነው ምናስተምረው እንደ ወረዳ አስራ ሰባት ክርስቲያን ያህል አለን ሌሎችም አባቶች ቅድም የወረዳው ስራ ጭምር ሁድ ሁድ ሁላችንም ስምሪት እንወጣለን እዚህ አገልግሎት ከሌለን በቀጥታ ወደ ገጠር ነው የምንሄደውና ሀገረ ስብከቱና ወረዳው የተመደቡትን የቋንቋ ሰባኪያ ወንጌል ከማሰማራት ባለፈ ቋንቋውን የሚችሉ በፈቃዳቸው ሊያስተምሩ የሚችሉትን ስልጠና በመስጠት እያሰማራ እንደሚገኝም ነው መምራኑ የገለጹት ከዚህም አገልግሎት የተነሳ ከአራት መቶ በላይ የአማንያን የስላሴ ልጅነት ማግኘታቸውንም ነው ጨምረው የገለጹት በገጠር አካባቢ የሚኖሩ ሰዎች ስለሚሰሙ የበለጠ ወንጌል አገልግሎቱ እንዲሰራጭና እንዲሰፋ የሲዳ ማህበረሰብ ከት ለዚህ ትልቅ ትኩረት ሰጥቶ እኛም እንደ ወረዳ ቤተ ክህነት በተጠየቀው መሰረት ሶስት የቋንቋ ና ከዚህ ቀደም ሲልም ደግሞ ያሉትን እዚህ ያሉትን እያሰለጠንን እንዲሁም ደግሞ ያሉትን መምህራን እየተጠቀምን በገጠራ ቤተክርስቲያናት ስምሪት እያደረግን እየተገለገለ ነበረ ድምፁን ብቻ በመስማት አንደኛ ቅድም እንዳል ነው በቋንቋም አገልግሎት አለ በቋንቋ የሚገለገለውንም አገልግሎት በመስማት ባልሳሳት በዚህ በወረዳችን በዘንድሮ አመት ብቻ ወደ መቶ 480 ሰው አካባቢ አስጠምቀን ስመስላሴን አግኝተው ወደ ቤተ ክርስቲያን ተመለሱበት በዚህ አገልግሎት ትልቅ ፍሬ አግኝተናል። ፍሬው ምንድን ነው ካለን ተሰፍሮና ተቆጥሮ የሚታይ ነገር ነው አንደኛ በከተማ ውስጥ በሚደረገው አገልግሎት በገጠር በሚደረገው አገልግሎት ብዙ የአማንያን ወደ ቅዱስ ቤተ ክርስቲያን ተመልሰዋል ይህም የተመለሱ ምንድን ነው በወንጌል አገልግሎት በሚደረገው ትልቅ ተጋድሎ ነው ግቢው ስለሚጠብስ ስናስተምር ከግቢ ውጭ አስፋልቱን ግዴ ጥግ ላይ ነው ያለውና አስፋልቱ ላይ ሆኖ አስተመረን ስንነስ ስንነሳ መንገድ ላይ ጠብቀውን ቅድም ያስተማራችሁ ትምህርት እጅግ በጣም ደስ ሲል ነበር እና እንደዚህ ቢሆን እያሉ የራሳቸውን ሐሳብ የሚያስቀምጡበት ስለሆነ ስለዚህ ዛሬም በክርስቲያናችን ይህን አስፍታ ና አመልታ እየሰራች ያለችበት ሁኔታን ያለው እንደ ሲዳ ማሀገረ ስብከት ደግሞ የቋንቋ ችግር የለም ብዙ የቋንቋ መምህራንና ብዙ የቋንቋ ዘማሪያን ያሉበትና እንደገናም ደግሞ ብዙ አገልጋይ ቴዎሎጂያውያንና መምህራን ያሉበት ነው ይሄ ቦታ አገልግሎቱ ቢሰፋ የበለጠ አማንያን ወደ ቅዱስ ቤተ ክርስቲያን ሊመጡ እንደሚችሉም የገለጹ ሲሆን ይሁንና የሰባኪያን ወንጌል ውሱኑነት መኖሩን ነው በተግዳሮትነት ያነሱት ተግዳሮቶች አሉ አገልግሎት ነው እንግዲህ አገልግሎት ያው ጌታ ያልተወደደበት የተሰቀለበት የተገረፈበት ነውና ስናገለግል ብዙዎች ደስተኞች ላይሆኑ ይችላሉ ነገር ግን በቋንቋ ሲሆን ደግሞ አንዳንድ ጊዜ የተለየ ነገር ያለበታል የራሳቸውን የገዛ ቋንቋቸውን ቢሰሙ እናንተ መጀመሪያ ኖራችሁ ቢሆን ኖረ እኛ እንደዚህ ባልተበራከት ነ በገዛ አፋቸው የሚናገሩበት ይሄ ስናገለግል የነበረው ነው ሌላው ተግዳሮት ደግሞ ቅድም በተነሳው ብዙ አይደለም ብዙ አይደለም ውስነን ይሁንና በየአመቱ በሚሰጡ ኮርሶች ተጠማቂያኑ በእምነታቸው እንዲጸኑ እያስተማሯቸውና እያገዟቸው መሆኑን ነው ጨምሮ የገለጹት በተለይም ደግሞ ከያማንያን ወደ እኛ እምነት የተመለሱ ሰዎችን በየአመቱ በምናደርገው የኮርስ አገልግሎት ማለት ነው ብዙ ሰዎችን ወደ ቅዱስ ቤተክርስቲያን የተመለሱትን የቤተ የቤተክርስቲያን መሰረታዊ ትምህርቶችን መሰረታዊ ትምህርቶችን እና በካልአይ በራባይ ክፍሎች በመከፋፈል እጅግ መሰረታዊ የሆኑ ትምህርቶችን ከሀገር ስብከቱ ባገኘ ናቸው አስተማሪ በሆኑ መጽሀፍቶች እያስተማረን እንገኛለን ማለት ነው ሰዎች በቋንቋቸው ሲማሩ ደስ ይሰኛሉ ያሉት መምህራኑ ሀገር ስብከቱና ወረዳውም ይህን መሰረት በማድረግ ሰፊ የቋንቋ አገልግሎት እየሰጠና ተደራሽነቱንም እያሰፋ መሆኑንም ነው የገለጹት በምንሄድበት ቦታ ሁሉ ሰዎች ቋንቋቸውን ሲሰሙ በዛን ሰዓት እንደው ጴጥሮስ ያስተምሩ እንዴት የገዛ ቋንቋችንን በማናውቅበት ቦታ እንሰማለን የሚሉ ነው የሚመስሉት እጅግም ደግሞ በቤተ ክርስቲያን ብቻ ሳይሆን በመንፈሳዊም አለም የበለጸጉ የተማሩ ምሁራን ያሉበት ሀገረ ስብከት እንደመሆኑ መጠን ትልቅ ስራ እየተሰራን ያለው እንደኛ ወረዳ ደግሞ ብዙ በርካታ የሆኑ የወንጌል አገልግሎት እየተሰራን ያለው በለቅሶም ላይ በተለያዩ ነገሮች ላይ እና ይሄ አገልግሎት በሁለት እግሩ ቆሞ ትውልዱ በቋንቋ ወንጌልን ቢሰማ ይህም ሀገረ ስብከቱ በተገኘበት ሊቀጳጳሱ ባሉበትም ብዙ ሰው የተጠምቀዋል እንደገና በተለያየ ጊዜም በየዕለተሰን ቤተክርስቲያን እየተገኙ የሚጠመቁ ብዙዎች ናቸው እያስተማር ናቸውም የተመለሱ ብዙዎች ናቸው ና ብዙ የአማንያን ተመልሰዋል በዘንድሮ አመት ቀጣይ ደግሞ እግዚአብሔር አምላክ ቢፈቅድ ከዚህ በላይ እንሰራለን የሚለው ትልቅ ተስፋ ና ጉጉት አለ። ዜናዎቻችን ይህ መስኖ ነበር አብራችሁን ስለቆያችሁን እናመሰግናለን ዜናውን ያቀረብኩላችሁ ዲያቆም ሙላ ለማስራት ነኝ ከቀሪ የኢትዮጵያ ኦርቶዶክስ ቤተ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር እንድትቆዩ እየጋበዝኩ ከዚሁ ሰናበታችኋለው ጥና